ምንድን ነው የሚባለው? ስሙ አርቡሳ መሌጤ ሲወጣቶ እስ ባርቡቱ ምንድን ነው ስሙ? ባርቡ በአማርኛ በአማርኛ ማን አንድ ኦሮፋ ማን ቁጥሙን በየነ ኦ ባርቡ ኦሮፋ ባርቡ ያ ነው ባጃ ቡዮሊካ የዘር እዚህ ሶልቶ ዘሪ ኦኬ Is it possible to have all of these fish? Yes. Okay. አንደበት የነ በሰዮን ነው አሁን እንታው ቢጂ ደማ ተረጋጋ ተረጋጋ ነው ማጣ አርጉሳው ነው ነው ባርቡ ባርቡ ዩኒቲ ዲሳን ባርቡ ይሄ ነው ቆሮሶ አማሪ ነው ቆሮሶ ቁርጡም ነው ሳይዝ ቁርጡም ነው ቁርጡም ያጠኝ ባራታ አንጂ ቆሮሚ ፋኔ ሲም ከበራባላ ቁርጡም ሙሉ ማካ ቁርጡም ሙሉ ማካ ጀነራል ነው ቁርጡም ቁርጡም ነው ሮሞ ያ ኦኬ ባንዱ በተን ዱብተ ቡዋ ካልዱ ባሁ ይላክ ዘራካ አብ ያፈከ ነህ ዛኛው እኮ አንተ በጣም ድካሽ እኮ ነው። አሁን ስንት ቀን የገዛ ነው ከመጣን ጀምሮ ሳምንት ነው። We have 6 tilapia. Yes, 6. Barbu and Abba Samueli. Barbu and Abba Samueli. Yes? Yes. Okay. So the first one is this. Okay. It is 37. 172. This is the standard length. Oh, and okay. Here the total length. Now you need to take a sample. We have